在你懂的时候啥我带转到干涉别人的也没有什么别当然了我给你弄你现在有什么到的事了我还是这里干嘛的你在干嘛的你在干嘛的你在干嘛的你在干嘛的你在干嘛的你在干嘛的你ሰዓት አቆጣጠር ሳሲትም ከመቅረብ አከባቢ ላይ ስለሆነ ነው እንጂ በጣት ደሞ በጣም ያምራል ይስባል ይሄን መስላል ድርቶቺ ተከታታዮች ለአዲስ ለቻናል አዲስ አይነቱ ደግሞ ላይክ ሼር ሰብስክራይብ በማድረግ ቤተሰቡን በጣም ነው የሚያምረው መንጣል ለምትፈልጉ ደግሞ ኮሜንት ላይ ጻፉልኝ ወይ ደግሞ መጀመሪያ ኮሜንት ላይ ስልክ ቁጥሬን አስቀምጥላችኋለሁ ያምራል ጅዳ አይሰፋ ነው ቀጥብ ነው እንደኔ የሚወድ በነገራችን ላይ እስኪ ካሜራ ከታይ ላቅደው ላሳያችሁ ቀርበ ነው እዚህ ጋር ዶሮ በግ ፍየል ምናምን አለ መግዛት አትፈልጉ ማለት ነው ይታያቸዋል ተስፋ አደርጋለሁ እና በግ ፍየል ዶሮ ይሸጣሉ ጅዳ ሀይሰፋ ነው ትንሽ ከሀይሰፋ ወጣ ይላል ግን ያው በሀይሰፋ ነው የሚጠራ ጅዳ ያላችሁ ሀይሰፋ በጣም አየሩ ራሱ በጣም ነው ደስ የሚለው እውነት ሀገራችን ነው በጣም የሚያስታውሰው አሁን ሀገራችን አረንጓዴ ነው ከዚህ በኋላ